የኔ እናት ደህና ነዎት? ደህና ነኝ። እንዴት አሉ? ደህና ነኝ። ሰላም አሉ? ደህና ተመስገን። አማን ጋር ነው የሚኖሩ የኔ እናት? አረነ ብቻዬን ነው። ምንም ረዳት የለኝ። ብቻዬን መሬት የለኝ። እኔ ብቻዬን ነው የምኖር። ብቻዬን ነው የምኖር። ለነፍሴ ያለጋግርልኛል። ለነፍሴ ያለተው ልጅ ምናምን የሚያግዘውት የለም እናቴ? የለኝም። ምንም የለኝም። ራሱ ቻለው አንድ ሁለት ወንታት ናቸው። ራሳቸውንም አልቻሉ። ዘመድ የለኝ። ምን የለኝ። ብቻዬን ነው። እኛ ምን እናግዘውት እናቴ? ባላችሁ ደረጃ ታግዙኝ እንወዳለሁ። ታጋዥ ነኝ እንጂ ምንም አልሰራ ምን አለን ምን አለ ምሰራው የለኝ። አልፈተል አልሰርፋ የለኝ። ብቸኛ ወድቅ ያለቅቻለሁ። ድሮ ወፍጮ ቤት እየለመንኩ ነበር የምበላው። ወፍጮ ቤት ትቼው ብቸኛ ስርስር እየቆጨ ብያለሁ። አሁን ምንም ሰራ የለኝ ብዬ ጤና ጥቼ ከቴም እየተበሳቆልኩ እየጠበሉ እንትን እየለወስኩ ነው ያለው። ምንም መረዳት የለኝ። ብቸኛ አይዞት በቃ እሺ፣ እናግዝዎታለን። አመታናል እህልሽ። እሺ አዩት ማማ የመጣልዎትን አይተውታል? አዎ በጣም አበባ ለበስ። አሜን። ይሄ ቀሚስ ነው። እሺ ለርሶ። ይሄ ቀሚስ ነው ለርሶ። ፎጣው ነው ይሄ። በጣም ነው የማመሰግነው። እቺ ደግሞ ቆባ ናት። እሺ ቆባ ነው። እግዚአብሔር ይሄ ነው የኔ እናት። አቤት። ይሄንን 100 ኪሎ ጤፍ፣ 50 ኪሎ በቆሎ፣ ዘይት፣ እሱን ቀሚሱን፣ ልብሱን እንደገና ደግሞ ይችን 4000 ብር ናት። አንዲት እህቴ ስለ ኪዳነ ምህረት ብላ ነው እሷን የመረቋት። ኪዳነ ምህረት ወላት ግባል እንቅፋታይን ጣፍኝ እሺው ጋቢ አሜን። ወላት ግባ አስታጥቃም ወለደችው ይባረክላት። አሜን። ታዛዥ ላይ ልጅ ይጣልላት። አሜን። ብቸኛ ከመሆን ያድናት። አሜን። እግዚአብሔር ልጅተሩ መድኃኒዓለም አዱኛውን ይስጣት። ከእሷ ጋር ያርገው። አበባውን ከእሷ ጋር ያርገው። አሜን። አበባ ትልበስ፣ ወላት ግባ አስታጥቃም ወልዳ ትሳ። አሜን። ክብር ይስጥልኝ። በጣም ነው የማመሰግን ከአቅም በላይ። እግዚአብሔር ተባረኩ። አሜን። እናንተ ሙላችሁ ግቡ። ታዛዥ ሊጣልላችሁ። አሜን። እግዚአብሔር ይስጥልኝ። በጣም ነው የማመሰግን። እግዚአብሔር ይስጥልኝ። ተባረክ። አሜን። ቸሩ መድኃኒዓለም ከእሷ ጋር ይሆንልኝ። ጥላ ከለላ ይሆንልኝ። ቅፋት አይምታብኝ። እሺው ጋር አሜን። ሰላም ይሁን። እሺ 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 ቻው። እሺ ሰላም ይሁን። እሺ አሜን። እሺ እሺ እግዚአብሔር ይስጥልኝ። አሜን። እሺ ቻው። እሺ